እነዛ ወየኖች ማለት ነው ከዛ ተራለ ፈንጂ አመጡ ፈንጂ አሰለጠንም አናውቀው ከዛ ሄራችሁ ተሰለጠናላችሁ ነው ያሉ አታለው እንትን ስለ እኔ አልደረስኩም ከዛ ከዋጃ ነው ተፈ መንግስት የለም ይስለምባል መንግስት የለም ነው በቃ መንግስት ራሳችን ነው አክተን መንግስት ራሳችን ነው ይዛለን ይያሉ ስለሆነ ግደታ ነው ዞሮ ዞሮ በግደታ ስለሆነ ነው የገባነው ገብተን ግን ወደዛ አልሄድንም ወደዚህ ማለት ሽላ ገብተን የቀረነው አሁን ግን እንደዚህ ያለ ህግ ተልስባል ያለው ማሳሪያችን ይዘን መጥተን እጃችን ሰጥተን ኢትዮጵያ አንድ ሀገር ናት ኢትዮጵያ የሁሉ ሀገር ናት ኢትዮጵያ የድሃዎች ኢትዮጵያ የሰላም ሀገርና የልማት ሀገር እንጂ ወይም የዘረኝነት ነው የሚያድመኝነት ቦታ አይደለችም በማለት እኔም እጄን ለመስጠት ወደዚህ መጣሁ ሰላም የተወደዳችሁ የታማኝ ሚዲያ ቤተሰቦች የሳቱን ዜናዎች ይዘንላችሁ ቀርበናል በቅድሚያም ዋና ዋናዎቹ መንግስት የሰጠውን የ72 ሰዓት ጊዜ በመጠቀም በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጡ መሆኑ ተገለጸ ብሔራዊ መረጃና ደህንነት አገልግሎት ሹምሽር እያካሄደ ነው የተመድ የጸጥታው ምክር ቤት በኢትዮጵያ ወቅታዊ ሁኔታ ላይ ዛሬ ስብሰባ ሊያደርግ ነው። ሎዛ በራ ከ2020 የዓለማችን 100 ተጽዕኖ ፈጣሪ ሴቶች መካከል አንዷ ሆና ተመረጠች። እነዚህንና ሌሎች አጫጭር ዜናዎችን ይዘናል አብራችሁን ቆዩ። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም መንግስት የሰጠውን የ72 ሰዓት ጊዜ በመጠቀም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጡ መሆኑን ያስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታወቀ። ጠፍተን እንዳንሄድ ወደ ሌላ ሀገር እንዳንሄድ ልጆቹ ቤት አሉ ምን እንደሚወሉ በቃ ስምንት ልጅ አለኝ በቃ ወደ ሌላ ቦታ እንዳልሄድ አይናቸው ያዩኝ የጥፋውኝ አንድ ያልሁኝ ልጆቹ እንዳላይ ሌላ ቦታ ለመሄድ በቃ አይመችማል ተጨቁነላ ምናምን ብለን ማናወራም ይገሉናል ያሸባር ነው በለው ነው እንደስማ ይባል አሁን ከለከለያ ስለ ይገባ ነው እንደልባችን ሆነን ምናወራው እንጂ እንደዚህ ብለህ ማውራት የለብህም ቤታችን ስንጠብቅ ሌላ ሰው እንዳይመጣን ሌላ በህር እንዳይመጣ ያሉ ይነግሩናል እንዴት ለምን አማራ ካልወለደ ከአማራ ያልወለደ የለም ከትግሬ ያልወለደ የለም እንዴት ደሞ ካንድ አገርሙ እንዴት ነው ይለያል በጣም ገራ ነው ምገባን እያቀለንም በርሃ ላይ ነን ነበር ነው ቶክስ ላይ ማል ገባንም በራበ በቃ እስካሁን እህል ማል አልቀመስንም ማለት ነው አምስት ቀናች ህፃን ነው ሊያይሉ በቃ ለውጊያ እንሰሰው ውጊያን በቃ በዚህ ገብተን እንዲህ አርገን እንዲህ ካሌንደር አርገን ምናምን ነው በቃ ስለዚህ ይሄ ነው አለማቸው እኛ ላይ ያው ሚኒሻ ጋር ነው ትገባላችሁ ተብለን የነበረው መጀመሪያ አላማው ምንም እናውቀው ታምር የለንም ትዛዝ ነው ትዛዝ ተሰጠን በትዛዝ መሰረት ነው ተምነው ማለት ነው ስለዚህ መጨረሻ ላይ ያው ከጀመረው በኋላ መከላከያ ጋር ነው ሲባል እኛ ራሳችን መከላከያ ማለት የሀገር ድህነት ነው አባታችን ነው መከላከያ ላይ አንተኩስም ብለን ጥላናሽው ጠፍተን ወገለው ይሐሳብ የለኝም ለምን ግዴታ ታዛዥነት ስራ ነው ውጣ ብትባል ትወጣለህ ውጣ ብለውናል ጠፍተን ወጥተናልኛ ለራሳችን ሽሽት ይላል እኛ ጠፍተን ወጥተናል እጅ ከሰጡ በኋላ ያለው የአያዝ ሁኔታም መልካም መሆኑን ገልጿል ይገሉሀል ምናምን የሚባል ኢንፎርሜሽን ስለነበረ ሳልወድ ነው እንትን ያሉት ከዚህ ስንመጣ ግን እንደሰማ ነው አይደለም ብዙን ክብካቤ ያለ ብዙ አይዛችኋለ ብዙ እንትን አለ ብዙ እንደተጠበቀው አይደለም ለዚህ በጣም ነው እናመሰግነው እኔ የደረሰብኝ ግፍና መከራም የለኝም ልዩ ኃይል ሚኒሻ ተብለህ ይገባ ሁለተኛው ቻሌንጅ ሚኒሻ ተብለህ ይገባ ወደ ልማት ብትመለስ ይሻላል ምክንያቱም ይሄ የተያዘው ውጊያ ለማንም አይጠቅም ለምንም አይጠቅም በቃ ከኪሳራውጭ ለምንም ሊጠቅም ስለማይችል ወደ ሀገራችሁ በሰላም ብትገቡ ይሻላል እጃችሁን ሰጥታችሁ ምንም ግፍ የለው በደል የለው እጃችሁን ሰጥታችሁ
ወደ ልማታችሁ ትመለሱ ይሻላል ነው። ኢትዮጵያ ሰላም እንድትሆንልን እነሱም እጃቸው ሰጥተው ተረጋግተን ሰላም እናብረን እንድንዘምር። በአፋር ክልል በኩል ብዙዎች ገብተው እጅ እየሰጡ ሲሆን በማይጸብሪ ተቆርጦ የቀረው ኃይል እጁን በሰላም በመስጠት ላይ እንደሚገኝ የመረጃ ማጣሪያው አመልክቷል። ጥሪውን ሰምተው እጅ በመስጠት ላይ ለሚገኙ የትግራይ ልዩ ኃይልና ሚሊሻ አባላት ለህዝባቸው በማሰባቸው መንግስት ምስጋናውን እንደሚያቀርብ ማስተዋውቀዋል። በጁንታው ኃይል ተጽኖ ውስጥ ሆናችሁ እጅ ለመስጠት ያልቻላችሁ ሁሉ በእያላችሁበት ትጥቃችሁን ፈታችሁና የጁንታው መጠቀሚያ ከመሆን ተቆጥባችሁ መከላከያ እስከሚደርስላችሁ እንድትጠብቁ በአጽንኦት እናሳስባለን ሲል የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ በዛሬው ዕለት ባወጣው መረጃ አስተዋውቋል። ብሔራዊ መረጃና ደህንነት አገልግሎት ሹምሽር ያካሄደ ነው። በቅርብ ቀናት ከአማራ ክልል ርዕሰ መስተዳድርነታቸው ተነስተው ወደ ብሔራዊ መረጃና ደህንነት የተዘዋወሩት አቶ ተመስገን ጥሩነህ በተቋም ውስጥ የሚታዩ የተጋላጭነት ቀዳዳዎችን ለመድፈን ይረዳል የተባለ ሰፊ ሹምሽር ያደረጉ ነው። አዲሱ ሹምሽር የተደረገው አሁን የፌደራል ፖሊስ ኮሚሽነር ጀነራል ሆኖ የተሾሙት ደመላሽ ገብረ ሚካኤል መስሪያ ቤቱን ከመልቀቃቸው በፊትና ከለቀቁ በኋላ የተደረገ የስጋት ግምገማን መነሻ በማድረግ እንደሆነ መረዳት ችለናል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የደህንነት መስሪያ ቤቱን አሰራር ለማሻሻልና በኢህአዴግ አስተዳደር ዘመን የነበረውን ቅጥ ያጣ ስልጣን በህግ ለመገደብ የሚያስችሉ ስራዎች ቢከናወኑም በተመሳሳይ ግን ተቋሙ መሰረታዊ በሆኑ የሀገሪቱ የጸጥታ ጉዳዮች ላይ በነበረው አፈጻጸም ደካማ ነበር የሚል ትችት ቀርቦበታል። በኦሮሚያና ሌሎች ክልሎች የበርካቶች ህይወት የቀጠፉ የጸጥታ ችግሮች ሲፈጠሩ፣ በትግራይ ክልል መጠነ ሰፊ የጦርነት ዝግጅት ሲደረግ፣ በኦነግ ሸኔም ሰፊ ጥፋቶች ሲደርሱ አስቀድሞ ለመከላከል የሚረዱ የደህንነት ስራዎችን በተገቢው ፍጥነትና ጥራት ማከናወን ላይ ጉድለቶች ታይተውበታልም ተብሏል። መስሪያ ቤቱ የጸረ ለውጥ ቡድን አባላት ተባባሪ የሆኑ ጥቂት ሰራተኞች እንደነበሩት በማመንም እርምጃዎችንም ወስዷል። በተቋሙ በቁልፍ ኃላፊነት ላይ ያሉ አመራሮች ሹምሽር የተደረገው ጉድለት ተብለው ከቀረቡት የግምገማ ግኝቶች በመነሳት ነው። በዚህም መሰረት የብሔራዊ መረጃ ደህንነት ማዕከል ምክትል ዋና ዳይሬክተር የነበሩት አሰፋ አብዩ ከኃላፊነታቸው መነሳታቸውን ሰምተናል። አሰፋ አብዩ ወደ ደህንነት መስሪያ ቤቱ ከመምጣታቸው በፊት የፌዴራል ፖሊስ ኮሚሽነር ጀነራል ነበሩ። በቅርቡ ከፌዴራል ፖሊስ ኮሚሽነር ጀነራልነታቸው የተነሱት እንዳሻው ጣሰው የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር ሆነው ተሹመዋል። እንዲሁም የጸረ ስለላና የጸረ ሽብር ዘርፍ ምክትል ዋና ዳይሬክተር፣ የተቃዋሚ ፓርቲዎችና የሲቪል ማህበራት ክትትል መምሪያ ኃላፊ፣ የአገር ውስጥ ጸረ ስለላና የአየር መንገድና ኢሚግሬሽን ደህንነት ኃላፊ፣ የአስተዳደርና ኦፕሬሽን ዘርፍ ኃላፊን ጨምሮ ሌሎች 6 አንጋፋ ባለሙያዎችና የዘርፉ አመራሮች ከኃላፊነት እንዲነሱ ተደርጓል። ሹምሽሩ በዚህ እንደማያበቃና ተቋሙ አዳዲስ ለውጦችን በቅርቡ ይፋ እንደሚያደርግም ይጠበቃል ብለዋል። የተመድ የጸጥታው ምክር ቤት በኢትዮጵያ ወቅታዊ ሁኔታ ላይ ዛሬ ስብሰባ ሊያደርግ ነው። የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት በኢትዮጵያ በትግራይ ክልል ያለውን ሁኔታ በተመለከተ ዛሬ ማክሰኞ ስብሰባ ሊያደርግ ነው። በቪዲዮ ኮንፈረንስ ይደረጋል የተባለው ይህ ስብሰባ ለህዝብ ክፍት እንዳልሆነ የፈረንሳይ ዜና አገልግሎት የዲፕሎማቲክ ምንጮቹን ጠቅሶ ዘግቧል። በተመድ የአልጀዚራ ዘጋቢ የሆነችው አማንዳ ፕራይስ የምክር ቤቱ ስብሰባ ኢመደበኛ ምክክር እንደሆነ ከዲፕሎማቶች መስማቷን በትዊተር ገጿ ጽፏል። የጸጥታው ምክር ቤት የስብሰባ ስርዓትን የሚያውቁ አንድ ምንጭ እንዲህ አይነት ጉዳዮች የሚስተናገዱት ለዕለቱ የተያዘው አጀንዳ ከተጠናቀቀ በኋላ ባለው ጊዜ እንደሆነ ተናግረዋል። ሌሎች ጉዳዮች በመባል የሚታወቁት እኒህ መሰል ጉዳዮች የሚካሄዱትም በዝግ መሆኑንም አስረድተዋል። የጸጥታው ምክር ቤት ለዛሬ በዋናነት ለመነጋገር የያዘው አጀንዳ በኢራቅ ያለው የተባበሩት መንግስታት የእገዛ ተልእኮን የተመለከተ እንደሆነ በተመድ ድረገጽ የወጣው የስብሰባ መርሃ ግብር ያሳያል። ምክር ቤቱ በኢትዮጵያ ጉዳይ ላይ የሚነጋገረው ከዚህ ስብሰባ መጠናቀቅ በኋላ ሊሆን እንደሚችል ምንጮች ጠቁመዋል። የተመድ የጸጥታው ምክር ቤት በትግራይ ክልል ላለው ሁኔታ ለመነጋገር ስብሰባ ሲጠራ የአሁኑ የመጀመሪያው ነው። በትግራይ ክልል የተከፈተው ወታደራዊ ዘመቻ ዛሬ 3ኛ ሳምንቱንም ደፍኗል።
የአትፊውን የህዋት ቡድን ለህግ ለማቅረብ በሚደረገው ዘመቻ የክልሉ ወጣት ንቁ ተሳታፊ ሊሆን እንደሚገባ የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ጥሪ ያቀረቡ። የትግራይ ህዝብ ለ29 ዓመታት ሙሉ በመግብ ለሥራ የመጽዋት ህይወት እንዲኖር መደረጉንም አመለከቱ። የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ እንደገለጹት ማንኛውም የትግራይ ወጣት መንግስት ህግን ለማስከበር አጥፊዎችን ለፍርድ ለማቅረብ ያካሄደው ባለው ዘመቻ ስኬት ንቁ ተሳታፊ ሊሆን ይገባል ብለዋል። የክልሉ ወጣቶች ከመከላከያ ሰራዊት ጎን በመሰለፍ ጥፋተኞችን አጋልጦ መስጠት እንደሚጠበቅበት ያመለከቱት ዶክተር አረጋዊ ትግራይን ከካሃዲው ቡድን ነጻ ለማውጣት በሚደረገው ጥረት ውስጥ የወጣቱ ተሳትፎ አስፈላጊነቱ የጎላ ነው ብለዋል። እንደ ዶክተር አረጋዊ በርሄ ገለጻ ወጣቱ ቀድሞ ሲጨቁኑት የነበሩትንና በሙስና የተጨማለቁትን አመራሮች ሁሉ ያሉበት ስፍራ ድረስ ሄዶ በማጋለጥ ለሰራዊቱ ማስረከብ ይኖርበታል። በከተማም ሆነ በገጠሩ አካባቢ ያሉ ወጣት ለጥፋት ኃይሉ መጠቀሚያ ሊሆኑ የተዘጋጁ መሳሪያዎችንና ንብረቶችን በማጋለጥ ትግራይን ከአጥፊው ህወሓት ቡድን ነጻ ለማውጣት የሚደረገውን ጥረት ማገዝ ይኖርበታል። በትግራይ ለውጥ እንዲመጣ ቀና ያስተሳሰብ ያላቸው ወገኖች በሙሉ ከመከላከያ ሰራዊትና ከተለያዩ ሀቀኛ የተፎካካሪ ፓርቲዎች ጋር በመሆን ከሃዲው የህወሓት ቡድን ከትግራይ ምድር እንዲነቀል የጋራ ርብርብ ሊደረግ ይገባል ብለዋል። የትግራይ ወጣት በመዋቅር ተይዞ የነበረ የህብረተሰብ ክፍል እንደሆነ የገለጹት ዶክተር አረጋዊ 5-1 በሚባል መዋቅር ወጣቱ መፈናፈኛ እንዳያገኝና የተቃውሞ ድምፅ እንዳያሰማ ተጠርንፎ መቆየቱንም ገልጸዋል። ካለፉት 3 ወራት ወዲህ ደግሞ 3-1 በሚባል አደረጃጀት ወጣቱን ለመሰለልና ወጣቱን በፖለቲካ ለመያዝ ጥረት መደረጉንም ጠቁመዋል። ወጣቱ ከነዚህ አፈና ወጥቶ ጥያቄ ካነሳና ለምን ይህ ሆነ ብሎ ከጠየቀ ተይዞ ወደ እስር ቤት ይወረወር እንደነበር ያስታወሱት ዶክተሩ ስራ ላይ ያለ ከሆነ ከስራው ይሰናበታል፣ በቤተሰቦቹ በኩል ስቃይ በማድረስ ያንገላቱታል ብለዋል። ወጣቱ ይህንን የህወሓት አፈና ስርዓት በቃኝ ብሎ በየአካባቢው ለሰላምና ነጻነት መደራጀት እንዳለበትም አመላክተዋል። የአጥፊው የህወሓት ቡድን ስስታም ቡድን ነው፣ ራሱን ከህዝብ ነጥሎ በማናለብኝነት የሰቀለ ሙሰኛ ነው ያሉት ዶክተር አረጋዊ የካሃዲው ህወሓት በርካታ አመራሮች ለራሳቸውና ለቅርብ ዘመዶቻቸው ሀብት ሲያካብቱ የቆዩ ቢሆኑም ህዝቡ ግን በታችኛው የኑሮ ደረጃ የሚገኝና በችግር የተፈተነ መሆኑን ተናግረዋል። የትግራይ ህዝብ የሚኖረው ከእጅ ወደ አፍ የሆነና በሴፍቲኔት የተደገፈ መሆኑን አመላክተው አጥፊዎቹ ግን ከህዝቡ በላይ መደብ ሰርተው የናጠጠ ህይወት ሲመሩ ቆይተዋል። ወጣቱ የዚህን አይነት አካሄድ በመቃወም በቃ ሊላቸው ይገባል፣ ከዚህም አልፎም ከያሉበት አንጠልጥሎ ለመከላከያ ሊያስረክባቸውም ይገባል ብለዋል። እንደ ዶክተር አረጋዊ ከሆነ የአጥፊው የህወሓት ቡድን አባላት ህዝቡን ረስተውታል። ህዝቡ እኮ ተራበ ቢባሉ ምን ሆኖ ነው የተራበው የሚል አሳዛኝ መልስ የሚሰጡ ናቸው ያሉት ዶክተር አረጋዊ 29 ዓመት ሙሉ ህዝቡ በምግብ ለስራ የመጽዋት ህይወት እየኖረ መሆኑን አመላክተዋል። እነዚህ የጥፋት ኃይሎች ይህንን እንኳን መቀየር ያልቻሉ ልዩ አምባገነን ቡድኖች ናቸው። አጥፊዎቹ ውሃ እንኳን ለህዝቡ በአግባቡ ማቅረብ ባለመቻላቸው ሌሎች አካባቢዎች የተጎናጸፉትን እድል በማጣት የክልሉ ዋና ከተማ መቀሌ በውሃ ጥም እየተሰቃየች ትገኛለች ብለዋል። የህዝቡን ውሃ ጥምን በመመልከት የውሃ ጉድጓድ የቆፈረው የፌዴራል መንግስት መሆኑንም አስታውቀዋል። ካህዲዎቹ የህወሓት አመራሮች ለራሳቸው ብቻ የሚጨነቁ ፍጡራን በመሆናቸው የህዝብ ችግር ሳይገባቸው ቀርቶ አሁን ላይ ግብዓተ መሬታቸው ሊፈጸም ጥቂት ጊዜያት ብቻ ቀርቷቸዋል ያሉት ዶክተር አረጋዊ አሁን ላይ የፌዴራል መንግስት እየወሰደ ያለው ህግ የማስከበር እርምጃ ተገቢ በመሆኑ የትግራይ ህዝብ በተለይም ወጣቱ ትውልድ ለአንዴና ለመጨረሻ ጊዜ የካህዲውን ህወሓት ቡድን ለማስወገድ የሚደረገውን ጥረት በጽኑ ሊደግፍ እንደሚገባም አስታውቀዋል። በመጨረሻም ሎዛ በራ ከ2020 የዓለማችን 100 ተጽዕኖ ፈጣሪ ሴቶች መካከል አንዷ ሆና ተመረጠች። የኢትዮጵያ ብሔራዊ ሴቶች እግር ኳስ ቡድን አባል የሆነችው ሎዛ በራ ከ2020 የዓለማችን 100 ተጽዕኖ ፈጣሪ ሴቶች መካከል አንዷ አድርጎ ቢቢሲ መርጧታል። ቢቢሲ ዘንድሮ በዓለም ዙሪያ 100 ተጽዕኖ ፈጣሪ ያላቸውን ሴቶች ስም ዝርዝር ይፋ ሲያደርግ ኢትዮጵያዊቷ እግር ኳስ ተጫዋች ሎዛ በራም አንዷ ሆና ተካታለች። ዓለም አቀፉ የሚዲያ ተቋም ቢቢሲ በየዓመቱ በአራት ዘርፎች ማለትም በፈጠራ፣ በአመራር፣ በማንነትና በእውቀት ዘርፎች የዓለም ተጽዕኖ ፈጣሪ ናቸው የሚላቸውን 100 ሴቶች ዝርዝር ይፋ ያደርጋል። ሎዛ በራ በእግር ኳስ ህይወቷ የዓመቱ የቢቢሲ ተጽዕኖ ፈጣሪ ሴት ሆና የተመረጠችው በተለያዩ ዘርፍ ከተመረጡ 100 ሴቶች መካከል በአመራርነት ዘርፍ ከተመረጡ 29 ሴቶች አንዷ በመሆን ነው። ማንኛውም ሴት ትልቅ ህልም ከያዘችና ህልሟን ለማሳካት ከጣረች ማንኛውንም የሚገጥማትን ፈተና በመቋቋም ህልሟን ማሳካት እንደምትችል ነው ቢቢሲ በዘገባው ያስታወሰው። ሎዛ በራ ከዚህ ቀደም በተሳተፈችበት በደቡብ ክልል በኢትዮጵያ ሴቶች ፕሪምየር ሊግ እና አሁን ደግሞ በማልታ ሴቶች ፕሪምየር ሊግ ኮከብ ግብ አስቆጣሪ በመሆን ብቃቷን አስመስክራለች።
የሰዓቱ ታማኝ ዜናዎች እነዚህ ነበሩ። በሌሎች ዜናዎች እስክንመለስ መልካም ቆይታ።